የዘላለም እናት በእናትነት አንጀት ባባታዊ ወኔ አቅፋ አሳድጋኝ እኔም በወገኔ የወላድ ማህፀን እንስስብ ሲያረጋት ፍቅሯ ከልክ ሲያልፍ እናት ነሽ ስላልናት የደጉትን እናት የክፉለት አባት ሀገሬ እንዲህ ናት በስም አባት ብቻ ልጇን ያልተጋራች እኔ ላሳድገው ሲሏት ያልተስማማች አሁን ላይ ጎርምሶ ከቤት ልውጣ እንዳለው ሰፈር ሲበጠብጥ ያላሳደገ አባት ከየት ነው የሚመጣው? ባላዋቂ ብዕር ማገር ሲነቀንቅ የት ያለ አባት ነው ምሰሶ የሚያጠብቅ? ጠግቦ ልውጣ ብሎን ለያዥ ካስቸገረን በምን ቀሚሷ ነው እሷ ምሸሽገን? ቀሚሷን ለመያዝ የተሽቀዳደመው ሻማዋን ቀዳዶ ሌጣዋን ካስቀረው እናቴ ምን ታድርግ በምኗ ተያዘው? ፍሬዎቿ እሾህ ሁነን ከበቀልን እሺ በምን ዕዳ መታ ተሰብስበን? እንደው በየት ቦታ አረ በየት ሀገር ልጅ እናትን እንጂ እናት ልጅን አትዞር። በማረፊያዋ ወቅት ባክኒልኝ ካልናት ውለታዋን ሽረን ካልናባት አባት ጀግና እናት መሆኗን የረሳ ነው መስሏት እንደ ዘመዶቿ እሷም አንሳ ጎብጣ ለማደጉ እንዳይሆን የነገም የኛጣ